بسم الله ولد ومنفس قدوس أهدو أملاك آمين آمين دمنا الدراتشو زاهر مسكن دمنا سنبتاتشو زاهر مسكن مهراتو بزوي هنا بشرنتو يسوى السبن اكزي أبهير سمو يتمسكن يهون آمين يتمرتاتشن تكتاتا يرئس يأبراوين ملئكت ترقوامي يميلو إيسوس كريستوس كأرون يبلطال إبراويان مراف أمست كقطر عند جمرو يعلون بسلوت منفس نانا بالن لك كهنات كلو سلحاتيات مبان النا مسوعية اللي أقرب كسو تمرتو لك زيابهير بهونو نقر كلو سلسو يشو مالنا እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል በዚህ ምክንያት ስለ ህዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም እናመሰግናለን حيال جيتا برهاني چلما يليلو فكره تلاچا يليلو كبره نكات يليلو اكزيابهير ليو اكزيابهير اندراس يوهنكو نامسا قنها اللن مالداون يبارك كلن قالن كسما يلا كلن زاري ملينيا قال يلا لك بهودا جاچن مسغانا لسميهون دارك شاهي بارك آمين يغزات وسني قدس آمين يدان نبت الناي ثمام النبت كغور غواري وطان نبت ياسمه ودس آمين اندى چرنت جيزيون بارك اللن آمين بدلاتشن الهلو سلسمه كربل آمين بسدك عقومن آمين بسمه بقاتونن آمين غوايو هلو بسقاه رسرس آمين جيتاوي بقاله من نكات مسرات مفوس متادس مقوم مبرتات متقن يمبا متابس عبيتو يهون اللن زيابيري زلال ماملاكو بقاله استيالو حابتن داملتن باريو اتشهن اردان يقاله وللا مريت اتشهن هلو يتاف السلام جمبران اسكن فلسم تبك احبزور اتشهن مادان مهلوت بمكاكل اتشهن تهون اللن بلجه بودا جيب يسوس كريستوس برسويا لكبرسن لانته قبهال كمن فسك بلو سمقارات كل ميهون زاري مزوترم لزلالمو آمين كبر لك زيابهر يهون باللفو جيزي يسوس كريستوس كإياسو اندمي بل بمقراف عرات تلاي تنقاقرنان إياسو لإسرائيل لجوج ያከፋፈለው ርስት ሐላፊናት ምድራዊት ምናት በጌታችን በኢየሱስ ክርስቶስ ግን በመንፈሳዊና በሰማያዊ በረከት የተባረክ ነው መንፈሳዊ በመሆኑ ለልብ ርካታ ነው ሰማያዊ በመሆኑ زمان يمينت كنو سلزي بجيتاتشين بأي يسوس كريستوس ياغين ينو بركة يلب تقاب دقمو زلان ماوينو سلزي يسوس كريستوس كا إياسو يبنتال بجيتاتشين بأي يسوس كريستوس ارست تكبرو لنال ርስት ብዙ ጊዜ የደም ዋጋ ነው ለሀገራቸው ነጻነት የተዋደቁ ሰዎች ለነሱና ለቤተሰቦቻቸው የሚሰጥ የደም ዋጋ ነው አዲስ አበባን ብንመለከት ለአድዋ ተመላሾች የተሰጠች ርስት ናት ለሀገራቸው ዋጋ ለከፈሉ ርስት ናት ርስት የደም ዋጋ ነው በጌታችን በኢየሱስ ክርስቶስ የወረሰ ነው ከደሙ ዋጋ የተነሳ ነው
ሰዎች ርስታቸውን በቀላል የማይለቁት ለዚህ ነው። ርስት ዋጋ የተከፈለበት ያውም የደም ዋጋ የተከፈለበት ስለሆነ ነው። በጌታችን በኢየሱስ ክርስቶስ ያገኘነው መንፈሳዊና ሰማያዊ ርስት በደሙ የተከበረልን ዋጋ ነው። ርስት የሚጸናው በመገበር ነው። ርስታችን እንዲጸና በአምልኮ በመታዘዝ መገበር አለብን። ትግሉን ለሱ ርስቱን ለኛ አድርጎታል። ምስጋና ለስሙ ይሁን። ይሄ በዓለም ላይ ከተቀበልነው ተቃራኒ ነው። በዓለም ትግሉ የኛ ውጤቱ የሌሎች ነው። እኛ እንለፋለን ሌሎች ይደነቃሉ። እኛ እንደክማለን ሌሎች ያርፋሉ። በጌታ ግን የሆነው በዓለም ከምንቀበለው ተቃራኒ ነው። አዎ ወገኖቼ የምድር ኑሯችንም ካሳው እሱ ነው። እሱን ስናስብ ሁሉን እንረሳለን። እሱን ስናስብ በሁሉ እንጽናናለን። እሱ ከቃላት የበለጠ ቃል፣ እርሱ ካጣነው የበለጠ ግኝት ነው። በእውነት ኢየሱስ ክርስቶስ ምድራዊ ርስትን ካካፈሉን፣ ምድራዊ ሀብትን ከቆረሱልን ይበልጣል። በእርሱ ሰማያዊና መንፈሳዊ በረከትን አግኝተናል። እግዚአብሔር ይመስገን። ምናልባት ያወረሱን ወላጆች ላይኖሩ ይችላሉ። ያወረሰን ወዳጅ ግን አለን። ምናልባት የሚያወርሱን የሌላቸው ሊሆኑ ይችላሉ። ሰማይን ግን የቻለን ወዳጅ አለን። እግዚአብሔር ይመስገን። ርስት ለልጅ የሚሰጥ ስጦታ ነው። ጌታ ርስቱን ለእኛ ለመስጠት እኛን በልጅ ማዕረግ መቀበል አለበት። በልጅ ማዕረግ ካልተቀበለን በቤቱ በዘመናችን ልንኖር አንችልም። ምክንያቱም ልጅ ማለት በነፃ የሚወደድ ነው። እስኪወደን ጠብቀን አይደለም ልጅን የምንወደው፣ በነፃ ነው የምንወደው። መላሽነቱን አገናዝበን አይደለም የምንለቅለት፣ በነፃ ነው የምንሰጠው። ጌታ በነፃ ሊወደን በነፃ ሊያኖረን ስለፈቀደ በልጅ ማዕረግ ተቀበለን። በልጅ ማዕረግ ካልተቀበለን በስተቀረ እኛም የምናሟላው ምንም መስፈርት የለም። ከመስፈርት በታች ነን። እግዚአብሔር ይመስገን። በእውነት በርስቱ የተከለን ጌታ ስሙ የተባረከ ይሁን። ዛሬ የምናየው ዕብራውያን ምዕራፍ አምስትን ነው። ኢየሱስ ክርስቶስ ከማን ይበልጣል? ከአሮን ይበልጣል። አሮን በሕግ ከተሾሙት ካህናት የመጀመሪያው ነው። አሮን እጅግ የከበረ ካህን ነው። ሹመቱም በቀጥታ ከእግዚአብሔር ነው። አሮንን የጠራ እግዚአብሔር ነው። አሮንን በቅብዓት ያከበረ እግዚአብሔር ነው። ብዙ ጊዜ አሮን ተንሸራቷል። ለእስራኤል ልጆች ጣዖት ማምለክም ምክንያት ሆኗል። እግዚአብሔር ሕዝቡን ሲቀጣ ግን አሮንን አልቀጣውም። ምክንያቱም የአሮን ሹመቱ በቀጥታ ከማን ነው? ከእግዚአብሔር ነው። ከእግዚአብሔር የተቀባ በመሆኑ ከሕዝቡ ጋር የሚቀጣ አልሆነም። አሮን እግዚአብሔር ወደደው፣ እግዚአብሔር አከበረው። ስለዚህ የመጀመሪያው የሕግ ተሿሚ የሆነ ምንድን ነው? ካህን ነው።
ጌታችን ኢየሱስ ክርስቶስ ከአሮን እንደሚበልጥ ነው በዚህ ክፍል ላይ የምናነበው። ሊቀ ካህናት ሁሉ ስለ ኃጢአት መባልና መስዋዕት ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና። አሮን ሊቀ ካህን ነው። ሊቀ ካህኑ የስርየቱን ደም ይዞ ወደ ውስጠኛው ክፍል እግዚአብሔር ወደሚገኝበት ስፍራ የሚገባ ነው። ሊቀ ካህን ለመሆን ሁለት መስፈርት ማሟላት አለበት። የመጀመሪያው ሰው መሆን አለበት። ለምን ስንል የሚወክለው ሰውን በመሆኑ ሰው መሆን ግዴታ ነው። በፓርላማ ስርዓት በሚተዳደሩ ሀገሮች ላይ ስናይ ከዛው መንደር የወጣ አንድ ሰው በማዕከላዊ መንግስት ፊት ስለዛ ህዝብ ይታያል፣ ይከራከራል፣ ይሟገታል፣ ይሄ ያስፈልጋቸዋል ይላል። ሊቀ ካህኑ ስለ ሰው በእግዚአብሔር ፊት ለመናገር ከሰው መካከል የወጣ መሆን አለበት። ምክንያቱም የሚሰማው መሆን አለበት። ያልተሰማን ጸሎት አያርግም። ያልተሰማን ጸሎት አያስምርም። ያልተሰማን ጸሎት ግዳጅን አይፈጽምም። ጸሎት መስፈርት ማሟያ አይደለም። ጸሎት ጥልቅ ስሜት ነው። ስለዚህ ሊቀ ካህኑ ምን መሆን አለበት? ሰው መሆን አለበት። ይሄ ብቻ አይደለም። እግዚአብሔር ሁለተኛ መስፈርት አወጣ። ድካምን የሚያውቅ መሆን አለበት። የህይወት ዝለትን፣ የህይወት ድካምን። ሰው ማለት ለመሳሳት ምን ያህል ቅርብ መሆኑን የሚያውቅ መሆን አለበት። ምክንያቱም ሊቀ ካህን መስዋዕት ይዞ ስለ ደካሞች የሚለምን ነው። የሊቀ ካህን ወንበሩ የፍርድ ወንበር አይደለም። የሊቀ ካህን ወንበሩ ምሕረት የመጠየቂያ ወንበር ነው። ስለ ኃጢአተኞች መሳሳት ስለማይደክማቸው ድካሜ ሕይወታቸው መገለጫ ስለሆነ ትላንት በኃጢአታቸው ተናዘው ዛሬም ደግሞ በዝለት ለሚገኙት ለነሱ እንዲራራ ድካምን የሚያውቅ መሆን አለበት። ልብ አድርጉ፣ ኃያል ጌታ ድካማችንን ያውቀዋል። ስለዚህም ድካምን የማያውቅ አልሾመም። ድካምን የሚለብስ ድካምን መልበስ ወገኖቼ፣ ከባድ ነገር ነው። ድካምን እንደ ልብስ የለበሰ መድከም ማለት ምን ማለት መሆኑን የሚያውቅ መሆን አለበት። ለሰዎች በምልጃ የምንቆመው ድካምን ስናውቅ ነው። ሁላችንም ብንሆን ባልደከምንበት ኃጢአት ፈራጆች ነን፣ በደከምንበት ኃጢአት ደግሞ ምሕረት ፈላጊዎች ነን። ምሕረት ለማኞች ነን፣ ሩሩዎች ነን። ስለዚህ ድካምን የሚያውቅ መሆን አለበት። ለምን ስንል በመራራት ፍቅር እንዲጸልይ። እግዚአብሔር ምሕረትን የሚወድ አምላክ ነው። እግዚአብሔር ምሕረትን የሚወድ አምላክ ብቻ አይደለም፣ የሰውን ድካምም የሚያውቅ አምላክ ነው። ለዚህ ነው ያለበት ሆኖ አልጠራንም፣ ያለንበት መጥቶ አነሳን። ለምን ስንል ኃጢአተኛና ደካማ በራሱ ወደ እግዚአብሔር መቅረብ አይችልም። በገነት ውስጥ አዳምን ወዴት ነህ አለው። ያለበት ድረስ መጣ።
እግዚአብሔር በሩቅ ነው ድምጹን ያስገመገመው ምክንያቱም አዳም አሁን አባጥያት ወድቋል ያ የሚያስደስተው ድምጽ ሊያሸብረው ይችላል ራሱ ሁለት ሆኖበታል ነጻነቱን ተገፈዋል ስለዚህ ወዴት ነህ አለው እግዚአብሔር ለምን ይመስላችኋል ዝግጅት አድርግ እየመጣው ነው ተሰናዳ እኔን ስለምትረምነው ነገር ተዘጋጅ እያለው እኮ ነው አባወራዎች በደጅ ሆነው ድምጻቸው እንደሚያሰሙ የጥንቶቹ የዛሬው ከፍቶ ነው የሚገባው የድሮዎቹ ደጅ ሆነው ቤት ውስጥ ይስተካከል ድረስ ደጅ ላይ ድምጻቸውን እያሰሙ አንድ 15 20 ደቂቃ ይቆያሉ ምክንያቱም እቤት ያለ ሰው ተዝረክርኮ ሊሆን ይችላል እየጎረሰ ከሆነ ሰው መጣ ብሎ ሊያንቀው ይችላል የሰውን ባህሪ ያጠኑ ነበሩ ልክ እንደዛ ጌታ ወዴት ነህ ያለ በደጅ ድምጹን አሰማ ስሙ ይባረክ አሜን እንዲስተካከል ያዝረከረከውን እንዲያስተካክል ከወደቀበት ሆኖ ደግሞ ምህረትን እንዲለምን እግዚአብሔር ድምጹን አሰማው አው እግዚአብሔር የሰውን ድካም የሚያውቅ አምላክ ነው የሰውን ድካም የሚያውቅ ብቻ አይደለም የሰውን ድካምም የሚያግዝ አምላክ ነው ስሙ ይባረክ ለዚህ ነው ዙፋኑን ከበው ከሚቆሙ የኃጢአት ፈተና ከሌለባቸው ከመላእክት አንዱን ያልሾመለ ሊቀ ካህን አድርጎ ለዚህ ነው ድካምን የሚያውቀውን አሮንን ሊቀ ካህን አደረገው ስለዚህ የሊቀ ካህን መስፈርቱ የመጀመሪያው ምን መሆን ነው ሰው መሆን ነው ሁለተኛው ምንድነው ድካምን የሚያውቅ ሰው መሆኑ ሰውን እንዲወክል ድካምን ማወቁ በመራራት ፍቅር እንዲጸልይ ልባርጉ ሰው መሆኑ መልሱልኝ ሰውን እንዲወክል ድካምን ማወቁ በመራራት ፍቅር እንዲጸልይ ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ሊቀ ካህንን አስፈላጊ ያደረገው የኃጢአት መኖር ነው ስለ ኃጢአተኛው አፍ ሆኖ በእግዚአብሔር ፊት ምሕረት ይለምናል ስለ እግዚአብሔር ሆኖ ደግሞ ምሕረትን ለኃጢአተኛው ያውጃል ስለዚህ ሊቀ ካህኑን አስፈላጊ ያደረገው ምንድነው? ኃጢአት ነው። ኃጢአት ምንድነው? የእግዚአብሔርን ፍቅርና ትእዛዙን ገሸሽ ማለት ነው። ኃጢአት ያልፈጠረን እንዲያዘን መፍቀድ ነው። ኃጢአት ያልፈጠረን እንዲያዘን መፍቀድ ነው ስለ ኃጢአት መባንና መስዋዕትን ሊያቀርብ ኃጢአት በግድ ምን ያስፈልገዋል መባንና መስዋዕት ያስፈልገዋል ምንድነው የሚያሳየን ኃጢአት ዋጋ እንደሚያስከፍል ነው መባንና መስዋዕት በዋጋ የሚገዛ ነው ስለዚህ ኃጢአት ዋጋ ያስከፍላል ለማለት የኃጢአት ስርየት በመባና በመስዋዕት ሆኗል ለመባና ለመስዋዕትነት የተመረጡትን ስናይ ከቅጠል በቀር ስጋ የማይበሉ ናቸው ለምን ስንል የሚገድል መስዋዕት መሆን አይችልም ስጋ የሚበላው የሚገድል ነው የማይገድሉን ስሳት እነርሱ ለመስዋዕትነት ተመርጠዋል መስዋዕት መሆን የሚችል የሚሞት እንጂ የማይገድል ነው እኛ መስዋዕት ናችሁ ስንባል ማንንም እንዳንገድል ማንንም እንዳንጎዳ ካስፈለገ ግን እንድንጎዳ ነው አዎ በዚህ ዓለም ላይ ከመጉዳት መጉዳት ይሻላል ከመበደል
መበደል ይሻላል ምክንያቱም ካሳው ከእግዚአብሔር ነው ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለሰው ይሾማል ሊቀ ካህኑ የሚሾመው የእግዚአብሔር በሆነው ነገር ሁሉ ላይ ነው መቅደሱ የእግዚአብሔር ነው አደባባዩ የእግዚአብሔር ነው መሠዊያው የእግዚአብሔር ነው ቃሉ የእግዚአብሔር ነው ዝማሬው የእግዚአብሔር ነው አስራት በኩራቱ የእግዚአብሔር ነው ሊቀ ካህን ከሰው ምንም አይወስድም የእግዚአብሔር የሆነው ግን እሱ ነው እግዚአብሔር ይመስገን አገልጋይ የእግዚአብሔርን ነው የሚካፈለው ለዚህ ነው አገልጋይ የእግዚአብሔርን እየሰጠ ጥገኛ ያልሆነው አስራት በኩራት እንኳን የምንለው የማን ርስት ነው የእግዚአብሔር ርስት ነው የእግዚአብሔር ፈንታ ነው የሚበላው እግዚአብሔርን ነው የምእመናንን አይደለም ለእግዚአብሔር በሆነው ነገር ሁሉ የተሾመ ነው ስለዚህ አገልጋዮች አገልጋይነታቸው ለስላሴ ነው አሽከርነታቸው ለስላሴ ነው እንጂ እኛ በድቃቂ ሳንቲም የምናዛቸው አይደሉም የሰውን አይነካም የእግዚአብሔር በሆነው ነገር ላይ ተሾሟል እግዚአብሔር ይመስገን እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል የሰውን ደካማነት ሊቀ ካህኑ የሚገነዘበው መጽሐፍ ታንብቦ አይደለም የገዛ ታሪኩ መጽሐፉ ነው ደካማ ሲገጥመው የደከመበትን ዘመን እንዲያስታውስ የእግዚአብሔር ፈቃድ ነው ደካማ ሲገጥማችሁ የበረታችሁበትን ዘመን ሳይሆን የደከማችሁበትን ዘመን አስቡ ያን ጊዜ ትራራላችሁ እሱ ራሱ ደግሞ ድካምን ስለሚለብስ ለሚስቱት ሊራራላቸው ይችላል ላልተማሩት ምን ማለት ነው ምህረት ላላገኙት ማለት ነው ትምህርት ላጡት ማለት አይደለም ላልተማሩት ምህረት ላላገኙት በሚወቅስልና በሚከስልና ለሚኖሩት ለሚስቱት ዓለም አቋረጥ ለሚወድቁት ለነሱ ሊራራላቸው ይችላል አዎ የእግዚአብሔር ቤት አንዱ መጠሪያው ምንድነው አውደ ምህረት ነው የምህረት አደባባይ ማለት ነው ሰው በአደባባይ ይቅርታ የሚያገኝበት ነው በእኛና በዓለም ባሉት ሰዎች መካከል ያለው ልዩነት ኃጢአተኛ መሆንና ዓለም መሆን አይደለም ምህረት ያገኘን ኃጢአተኞች መሆናችን ነው ምህረት ያገኘን ኃጢአተኞች መሆናችን ነው ቆመን ከሆነ ምክንያቱ እግዚአብሔር ነው ወድቀንም ካን ከሆነ የሚያነሳን እሱ ነው ከኛ የሆነ ምንም ነገር የለም የምንመካበት አፋችንን ሞልተን መናገር አይደለም ልባችንን ሞልተን እናስብበት ምንም ነገር የለንም በቃታችን እሱ ነው ወገኖቼ እንኳን በመንግስተ ሰማያት አይደለም በዚህ ጣር በበዛበት ዓለም እንኳን የምንኖረው በቸርነቱ ነው በዚህ ምክንያት ስለ ህዝብ እንዲያቀርብ እንዲሁ ስለ ራሱ ደግሞ መስዋዕት ስለ ኃጢአት ሊያቀርብ ይገባዋል ይሄ ሊቀ ካህን ስለ ኃጢአት የሚለማመን ቢሆንም እሱ ራሱ ምንድነው ኃጢአተኛ ነው ኃጢአተኛ ነው የኃጢአት ድካም አለበት ለኃጢአቱ ምህረት መቀበል አለበት ኃጢአት ለርሱ ታሪክ አይደለም የዛሬው ፈተናው ሊሆን ይችላል ስለዚህ አስቀድሞ ስለራሱ ኃጢአት መስዋዕትን ያቀርብና ቀጥሎ ስለዚህ ምክንያቱም የታረቀ ለማስታረቅ ይችላል ጠበኛ መንፈስ ያለው አስታራቂ መሆን ይችላል
عند هارون بن بغزابير كتترى بكر ما انم كبروا لراسه يميوسد يلم يا كهنات تري يا اغلغاينت تري كغزابير يميدرسن نو سواچ يميمرطولن لراساچن ممن مرطاو ايدلم كغزابير كتعلقو جيتا يميدرسن تري نو يا اغلغاينت تري كغزابير يميسط بمونو ሰውየው አንዳንድ ጊዜ እንብ ይያል የሚከተለዋል እግዚአብሔር አይፈልጋችሁ እንጂ አይለቃችሁ እግዚአብሔር ይፈልጋችሁ እንጂ አይለቃችሁ መንገድም እየዘጋ ቢሆን ራሱ ያደርጋችኋል የሚፈልጉ ሰዎች ብዙ ጊዜ ጥሪውን ገሸሽ ብለው ይሄዳሉ አይሳካም መንገዱ ዝግ ነው መቀመጫው አይመችም አልጋው ይቆረቁራል ትራሱን ቅርፍ ይነሳል ጥሪ ያለበት አይተኛው የሚተኛው ጥሪውን ሲያሟላ ነው እግዚአብሔር ከወደደ ፍቅሩ ይሉንታ ይለው በአደባባይ መውደዱን ሲገልጥ አያፍርም እግዚአብሔር ይመስገን አሜን የአሮንን ክህነት የሙሴን መስፍንነት ብዙዎች ተቃውመዋል ነገር ግን እንደ ዳታን እና እንደ አቤሮን ያሉ መሬት ተከፍታውጣቸዋለች የእግዚአብሔር ቅባት አይታጠብም የእግዚአብሔር ክብር አይሻርም እግዚአብሔር የቀባውን ራሱ ነው የሚነሳው ያስቀመጠውን ራሱ ነው የሚያነሳው ክብር ለእግዚአብሔር ይሁን እግዚአብሔር ለቅባቱ ዋስትና ይሰጣል እግዚአብሔር ቅባቱን ያከብራል እግዚአብሔር ቅባቱን አያስደፍርም አሮን የማይረባ ሊሆን ይችላል ግን እግዚአብሔር ሾሞታል ስለዚህ የክህነት ጥሪ ከማን ነው ከእግዚአብሔር ነው ኢየሱስ ክርስቶስ ግን ካሮን ይበልጣል ኢየሱስ ለኛ ሊቀ ካህናችን ለመሆን ሁለቱን መስፈርት አሟልቷል የመጀመሪያው ፍጹም ሰው ነው ፍጹም ሰው ነው ፍጹም አምላክ ነው እንደገና ፍጹም ሰው ነው ሰው በመሆኑ እኛን መወከል ይችላል ሰው በመሆኑ የኛ ነገር ይሰማዋል አንተውና ንገረው ለወልድ ተገርፏል ተሰቅሏል እሱ ያውቃል ፍርድ ተብሏል ምን ማለት ነው ስጋ በመልበሱ የኛ ነገር ይሰማዋል ማለት ነው እሱ በኃጢአት የደከመ በኃጢአት የተፈተነ አይደለም ነገር ግን ሰው ማለት ምን ማለት መሆኑ በሰው ላይ የሚደርስ የህይወት ጣውረድ ምን አይነት መሆኑ አንድም ሳይቀር ተቀብሎታል ተሰዷል ተጠልቷል ተነቅፏል ቤት አልባ ሆኗል በደህነት ኑሮ ርቃኑን ተሰቅሎ በባለጠጋ መቃብር ተቀብሯል በቁማቸው ሽምብራሮባቸው የሞቱ ሰዎች የሞቱ ቀን በሬ እንደሚታረድላቸው ማለት ነው ኢየሱስ በዘመኑ ቤት አልባ ሆኖ ኖሮ ሲሞት ግን በባለ ጠጎች መቃብር ተቀብሯል። ይሄንን ሁሉ ሰው የሚያልፍበትን ሂደት ጌታ አልፎበታል። ስለዚህ ሊራራልን ይችላል። ዛሬ ዝለን ስንመጣ ደክመን ስንመጣ እናንተ ብላሾች አይደለም የሚለን የደከመበትን ዘመን ያስባል። ፈተና ያዛለውን ምሽት ከምባ ጋራ አባቱ እጭ ጽዋ ከኔ ተለፍ ያለበትን ምሽት ያስታውሳል እንደዚህ አለ የሚሰማን ሳይሆን የሚሰማው ሊቀ ካህን አለ አሜን እግዚአብሔር ይመስገን አሜን የሚሰማን ብቻ ሳይሆን የሚሰማው ሊቀ ካህን አለ ኢየሱስ ከአሮን የበለጠው በመንድን ነው ኃጢአት አልባ ካህን ነው ስለራሱ መስዋዕት ማቅረብ
على حسب اللقو زيابير المسكر ما سوايتهم سمورنو عند جيزيك الربا لازل عليهم يمي بكارو كهناتهم يا جيزيك دمين اللبزل على موينو بهات يا طالبان نتو بس مور ما سوايتو بزل عليهم كهناتو يبالكار زيابير المسكر يسوس كريستوس كارول يبلطال بميقتلوا غزي يسوس يتترابتن يكهنت قال يطريون قال ان يالن انت لجين اني زاري ولده تتسيلال اند ملك سين يكشومت انت لزلالم كهن مكنياتهم آرون بهاي أم مستعمد وي آرون كهنات بهاي أم مستعمد يترالو كهنات هاتشو بهم سام مستعمد يا بكال كهناتو موت بتشاسا يوان دكام يا قارة طوال طرطا يا قارة طوال السجن طرطا يللبت دكام يللبت بمهونو كهناتو لازل على منو زيابير مسكن سامن تنكتر وعلن كبرو لاملاك عجل لك زيابين يقول آمين نامس اقنا عالن آمين دوس جيتا ناكبر عالن آمين سلسطة نجيزي قلو تعلق سنه يتبارك يهون آمين بونت عانت سلينيا يمتر عرى يمتازن انا نامس اقنا عالن آمين دزي عرقو يمي ردان يلبهوك عنا قينيم جيتاو يتطابقنا ودنا دلم እንዳንተ ያለ ስለሌለነው ክብር ለስም ይሁን አሜን ጊዜውን ሰዓቱን በመንፈስ ቅዱስ ተረከብ አሜን ለዓለምና ለዘላለም አሜን አሜን